ብዙ ጊዜ የክርስቲያን ወይም ክርስቲያን ያረደውን ስጋ መብላት ይቻላል ወይም ጥያቄ ይነሳል። መስአለው አንደኛ ዝርዝር ውስጥ ከመግባታችን በፊት የፍቅ ጉዳይ ነው። ዓለማዎች ጥቅል በሆነ መልኩ አንዳንድ ርዕሶች ላይ ቢስማሙም አንዳንድ ዝርዝር ርዕሶች ላይ ደግሞ ተለያይተዋል። ስለዚህ ይሄ የሚያጣላ ወይ ወዳጅነትና ጠላትነትን የሚያስመሰረት አይደለም። አላህ በሱረቱል ማኢዳ የስአሉነከ ማዳ ኡሂለ ለሁም ከዛ በኋላ ባለው አንቀጽ ላይ አልየውመ ኡሂለ ለኩም ጠይባቱ ወጣዕሙ ለዚነ ኡቱል ኪታበ ሒሉን ለኩም ወጣዕሙኩም ሒሉን ለሁም ይላል። ጣዕም የተፈለገበት እዚህ ላይ ዘቢሓ ስለመሆኑ ዕለማዎች ተስማምተዋል። ቢልጅማዕ ማለት ነው እንጂ ብስኩት ምናምን አይደለም። ግን ይሄ እነሱ ያረዱትን መብላት እንደሚፈቅድ ይታወቅ ወይም ያሳየናል። እነሱ ሲባል አህለል ኪታብ ብቻ ነው። አስሉ ምንድን ነው? አስሉ የተከለከለ ሙስሊም ያልሆነ ያረደውን መብላት አስሉ የተከለከለ። ከዛ ውስጥ ተለይቶ ማን ወጣ? አህሉል ኪታብ የተባሉት ማለት ነው። አልየሁድ ወነሳራ ናቸው። አህሉል ኪታብ ሲባል መጁስ እዚህ ላይ አይገቡም። ፊማ የተዕለቅ ቢዘቢሓ ማለት ነው። ለምን አላህ ስብሃነ ወተዓላ አህሉል ኪታቦችን አስመልክቶ ሁለት አድርጎ ነው የጠቀሳቸው? ከማ ፊ ሱረት አልአንዓም አንተቁሉ ኢነማ ኡንዚለ ልኪታቡ ዓላ ጣኢፈተይን ሚን ቀብሊና ወይንኩና ዕንዲ ራሰተይም ለጋፊሊን። ይሄ ፊ መዕሪድ ልሕትጃጅ ነው። ሁለት የሆኑ ህዝቦች ላይ ብቻ እኮ ነው ማነው መጽሐፍ የወረደው እኛ ላይ አልወረደም እያሉ የቅያማ ቀን ሰዎች እንዳይከራከሩ ነው ሲባል የታወቀው ይሄ ነው ማለት ነው። ተግባባን። እነሱ የተለየ ሕክም አላቸው እዚህ ቦታ ላይ አላህ ስብሃነ ወተዓላ ግን طيب እነሱ ለምሳሌ ያረዱት ይቻላል ሲባል ምንም ሸርጥ አያስፈልገውም ወይስ ሙስሊም ያረደው ሸርጥ እንዳለው ሁሉ የነሱም ሸርጥ ሊኖረው ይገባል? ሙስሊም ስላረደው ብቻ ይቻላል? አስተራረዱ አንዳንድ አይወስነው እንዴ? ዝም ብሎ አንድ ሙስሊም ቢስሚላህ ብሎ በጩቤ ወቅቶ ቢገለው ትበላለህ ወይም በሽጉጥ አይበላም? አይደለም። ሙስሊም ሆኖ ቢስሚላህ ሳይል ቢያርደው አይበላም። ረስቶ ከሆነ ኺላፍ አለው። الجمهور على انه يباح اكله ግልጽ አይደለ? ነገር ግን አህል ኪታብ የሆኑት ከተባለ እነሱም እንደ አይነት ሸርጦች ይቀመጡላቸው ይገባል። ከነዚህ ሸርጦች መካከል ከአላህ ውጪ ሌላ ስም መጠቀሱ አይነን ዘቢሐ ያበላሸዋል። ተግባባ? ለምን አላህ ስብሐ ወተዓላ በተለያዩ አንቀጾች ላይ وما اهل لغير الله به وما اهل به لغير الله ولا تاكلوا مما لم يذكر اسم الله عليه وانه لفسق ግልጽ አይደለ? እነዚህ አንቀጾች ከአላህ ስም ውጪ ሌላ ተጠራበት መብላት እንደማይቻል ብሎም የአላህ ስም ያልተጠራበት ምንም አይነት ነገር ባይጠራ ዝም ተብሎ ቢተረሱ መብላት እንደማይቻል ይጠቁማል። ተግባባ? እንዴት ነው እነዚህን አንቀጾች ጀምዕ የምናደርገው? የትኛውን ዓም የትኛውን ኸስ? ይሄ በዓለም መካከል ኺላፍ ያለውን አለ ኩል ሐል ብዙዎች የመረጡት ከአላህ ስም ውጭ ሌላ እንደጠራበት ካረጋገጠን እንደማይበላ ነው። ወ ተርጂህ ሼኽ ልእስላም ፊማ የዝሃር ፊ ኪታብ ፍዳ ሲራጥ ልሙስተቂም። ተግባባን አይደለም? ይህን የሚጠቆሙ በርካታ ምክንያቶች አሉ። ብዙ ጊዜ ሁለት ዓም የሆኑ ነሶች ሲጋጩ ለማስታረቅ ዕለማዎች የሚጠቅሱት አንድ መንገድ አለ። እሱም አልዓሙ ልመሕፉዙ ሙቀደሙን ዓለ ልዓሚ ልመክሱስ ይላሉ። ተክሲስ የገባበት ዓም ዕሙሙ በተወሰነ መልኩ ደክሟል። ያልደከመ ዓማል። ተግባባ? በዚህ ሁኔታ መሰረት ረግቡ ስረጅም ስለሆነ አሳጥረዋለሁ። ነገሩን ስንመዝነው የጅምሁሮች አባባል በተወሰነ መልኩ ጠንከር ያለ ነው። ያይ ይቻላል። ምክንያቱም አላህ ሱብሃነሁ ወተዓላ በቁርአኑ ጠቅሶታል። መጨረሻ ላይ የወረደ ምዕራፍ ነው ምናምን ብሎ ይህንን የመጨረሻውን ኻስ የሌሎችን ደግሞ ዓም ካደረገ ወይም ይህንን ቀውል ከተቀበል አንድ ሰው ወንጀል ሰራህ አይባልም። የኺላፍ ርዕስ ስለሆነ አይወገዝምም። ተግባባን አይደለም? ርዕሱ የመንሃጅ ወይ የዓቂዳ ጉዳይ አይደለም፣ መብላቱ ነው። የዓቂዳ ጉዳይ ከአላህ ውጭ ለሌላ አትረድ ምናምን የሚለው ሌላ ርዕስ ነው። ይህን መቀላቀል አያስፈልግም። በብዛት አንድ ሰሞን ይመስለኛል እዚህ መብላት የአህል ሱና አቋም መተው ደግሞ የሱፊዮች ተደርጎ ይታሰብ ነበር፣ ወይ ደግሞ አንዳንድ ቦታ እንደዚሁ። ይህ ሁሉ ትክክል አይደለም። ርዕሱ የፊቅህ ጉዳይ ነው። ሰላሳውንም ቀን በዓል አድርገው ይዙታል አህል ኪታብ በብዛት የሚባል በተለኛ ሀገር ና እንዴት ነው ታዲያ በዓል ወይን ላይ መተባበር ይሆናል ወይ ወይ እንዴት ነው? አለ ኩል ሀል እንደ ንያው ይለያያል። በዓል አድርገው ቢዙት ሁሉም በዓል አድርገው አይዘው በበዓል ንያ አይደለም የሚበላው ማለት ነው። ተግባባን? ምን ለማለት ፈልጌ ነው? እንዲያው ይቻላል ቢባል ሀታ ያኔ ለበዓል ተብሎ የሚታረድን የአላህ ስም ብቻ ጠርቶ ቢያርደውም ድሮ ወይም አረቦች ያደርጉ እንደነበረ አረብ ክርስቲያኖች ወይም የሁዶች አሁን ሰዓት እንደሚያደርጉት አሁንም ድረስ እንደዛ ቢሆን እንኳን ለበዓል ከሆነ አይበላም ነው። ተግባባን? እንደዛ ከሆነ ሰላሳውን ቀን በዓል ነው ብትለኝ የግድ እንደሱ አይደለም፣ ንያው እንደሱ አይደለም ማለት ነው። በዓል ስላለ ብቻ ተከበረ ማለት አይደለም። ግን ሁሉም ለዚህ ብሎ የሚያርደውና በዚህ ንያ የሚያበረክተዋል ያ ነው የተፈለገበት። ተግባባን? የካፊር ስጋ ይበላ ከተባለ እኔ የካፊር ስጋ ብሎ አላልኩም። በአሁን ጊዜ በእያንዳንዱ ስጋ ቤት መጠጥ አለ። ይህ እንዴት ነው? ይህ ጥያቄ መነሳት ያለበት አይመስለኝም። አንደኛ ይበላ ከተባለ እኔ አላልኩም፣ ግን ምናልባት ይበላ በሚባለው ቀውል መሰረት ከሄድን ከተባለ እነሱ ይበላ ሲሉ አንደኛ በግዴታ መልኩ ይበላ አላሉም። ከበላ ችግር የለውም ነው ያሉት። ሁለተኛ መጠጥ ቤት ገብተህ ካልሆነ እንዳትበላም ማለት ነው። ስለዚህ ጥያቄ መነሳቱ ምን ጥቅም የለውም ማለት ነው። የታወቀ ነው። መጠጥ የሚጠጣበት ቦታ መቅረብ የለበትም። መልስ ይቻላል ሲባል እንደዛ ከሆነ ከረሜላም እንደዛ ነው፣ ብስኩትም እንደዛ ነው። መጠጥ ካለ ብስኩትም ቢሆን እዛ ቦታ ገብተህ አትብለ። የሚፈለገው ብስኩትነቱ ሳይሆን እዛ ቦታ መቅረብህን።